ተነስተልን የኢትዮ ታይምስ ቤተሰቦች እንደምን አላችሁ? ዛሬም ከአንድ ፖለቲከኛ እንግዳ ጋር ቆይታ ለማድረግ የምንገኘው በነጻነትና ኩልነት ፓርቲ ቢሮ ነው። እንግዲህ የዛሬው እንግዳችን ዶክተር አብዱልቃድር አደም የፓርቲው ሊቀመንበር ናቸው። ከርሳቸው ጋር በፓርቲው ሆነ በተያያዥ ሀገራዊ ጉዳዮች ላይ እያነሳን ቆይታ እናደርጋለን። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያ ዶክተር ስለ ፈቃደኝነቱ ከልብ እናመሰግናለን። የሚጀምረው ከፓርቲያችሁ ጋር በተያያዘ እስካሁን የተለያዩ ፓርቲዎች ያው ምስረታዎችን እየሰማን ነው፣ ግን የኤርሶርሱ በአመራርነት የተሳተፉበት ፓርቲ እስካሁን ካሉት ፓርቲዎች ውስጥ ምን የተለየ ነገር አለው ከሚለውን ጀምር። አመሰግናለሁ። የነጻነትና እኩልነት ፓርቲ በሀገራችን አዲስ ከተቋቋሙ ፓርቲዎች አንዱ ነው። ሀገር አቀፍ ፓርቲ ነው። ከመላው ኢትዮጵያ ከተለያዩ ክልሎች አንድ ላይ መጥተው የተመሰረተ ፓርቲ ነው። ፓርቲውን ስንመሰርት መሰረታዊ የኢትዮጵያ ችግሮች ምንድን ናቸው ብለን ለመዳሰስ ሞክረናል። ከዛ ውስጥ በዋናነት የዲሞክራሲ እጦት አለ፣ የሰላምና መረጋጋት ችግር በተለይ ሽግግሩ ከተጀመረ ጊዜ ጀምሮ በስፋት ይታያል በመላ ሀገራችን ክፍል ማለት ይቻላል። ሌላው የሀገራችን የረጅም ጊዜ ችግር የነበረው የደህንነት ችግር ነው። ስለዚህ ይሄንን እነዚህን ችግሮች የሚቀርፍ ሀገራችንን አሁን ካለችበት ወደ ተሻለ ደረጃ የሚያደርስ አንድ የፖለቲካ ፓርቲ ያስፈልጋል የሚል አቋም ወስደን ነው ፓርቲውን ያቋቋምነው። ከሌሎች ፓርቲዎች ጋር የሚያመሳስለንም ነገር አለ፣ የሚለየንም ነገር አለ። ከሚለዩን ነጥቦች የተወሰኑትን ለመጥቀስ ያክል በአስተሳሰብ ደረጃ ይሄ ፓርቲ የሚከተለው ወይም ርዕዮተ ዓለም የለዘብተኛ ሊበራሊዝም ነው። በዚህ ስር በእኛ አረዳድ ኢትዮጵያ ውስጥ ካሉ የፖለቲካ ችግሮች አንዱ ጽንፍ የረገጡ በሁለቱም ሳይድ የብሔርን መብት የሚያቀነቅኑ ፓርቲዎች አሉ። እዛ ላይ ፓርቲው እንደ ፓርቲ የብሔር ብሔረሰቦች መብት መከበራቸውን ይደግፋል፣ ግን ጽንፍ የረገጠ ወይም ደግሞ ዋልታ ረገጥ ብሔርተኝነት፣ ሌላውን ለመቀበል የማይፈልግ አይነት ብሔርተኝነት ለኢትዮጵያ አይጠቅምም ብለን እናስባለን። በሌላ ሳይድ ደግሞ በአንድነት ስም ወይም ደግሞ የዜግነት ፖለቲካ፣ የህብረ ብሔር ፖለቲካ የሚባሉ የተለያየ ስያሜ ያላቸው ፓርቲዎች አሉ። የዚህ አይነቱ አካሄድ ደግሞ በሀሳብ ችግር የለበትም፣ ግን ልዩነትን የማይቀበል ኢትዮጵያን አንድ አይነት ኢትዮጵያ ነጭ፣ ምንም አይነት ልዩነትን የማያስተናግድ አይነት አካሄድ ለኢትዮጵያ ይጠቅማል ብለን አናስብም። ሶ የኛ አካሄድ ምንድነው? ልዩነቶች የሚከበሩባት፣ ብዝሃነት የሚከበርባት፣ የብሔር የሃይማኖት ሌሎችም ልዩነቶች አት ሴም ታይም ደግሞ አንድ የፖለቲካና የኢኮኖሚ ጠንካራ ማህበረሰብ መፍጠር እንፈልጋለን። ይሄ አንዱ ነው። ሁለተኛ ምናልባት እንደ ልዩነት ወይም ደግሞ አዲስ እንደ ፓርቲ ያመጣችሁት ነገር ላልከው በፖሊሲ ደረጃ የምንጠቅሰው ሀሳብ ነው። ይሄም የትምህርት መር ብሔራዊ የልማት ስትራቴጂ የሚል የልማት ማዕቀፍ ቀርጾ ነው ፓርቲው እየተንቀሳቀሰ ያለው። የዚህ ሞዴል መሰረታዊ መልእክት ኢትዮጵያን አሁን ካለባት ዘርፈ ብዙ ችግሮች ለማላቀቅ በዋናነት መሰራት ያለበት የሰው ኃይል ልማት ላይ ነው የሚል ነው። ወደ ተግባር ሲመጣ ግብርናው ላይ፣ ኢንዱስትሪው፣ የሰርቪስ ሴክተሩ በሙሉ የተማረ ሰው ኃይል ይፈልጋል። በተመሳሳይ መልኩ ደግሞ አንድነትን ማለት ልዩነትን የሚያከብር የሰለጠነ ሲቪላይዝድ የሆነ ማህበረሰብ ለመፍጠር አሁን ኢትዮጵያ እያጋጠማት ያለውን ችግር እንደ ሀገር ከስሩ ለመንቀል የተማረ የሰለጠነና ብዝሃነትን የሚቀበል ማህበረሰብ መፍጠር ያስፈልጋል ብለን እናስባለን። እንደዚህ ሁለት ነገሮችን እንደ ምሳሌ መጥቀስ ይቻላል። ምናልባት ግን ትንሽ አሁን ካለ ነባራዊ ሁኔታ አንጻር የብሔርንም ሀሳብ የሚያቀነቅኑትንም ሆነ የአንድነት ሀሳብን የሚያቀነቅኑትን የሁለቱንም ሀሳብ መሀል ላይ ለማስኬድ ትንሽ አይቸግረንም ብላችሁ ታስባላችሁ? ካለው ከነባራዊ ሁኔታ ላለፉት 20 ወይም 30 ዓመት ገደማ በህዝቡ ላይ ከተሰራው ግንዛቤ አንጻርስ በቀላሉ እናልፈዋለን ብላችሁ ታስባላችሁ? ያን እውነት ነው ማለት ቀላል አይሆንም፣ ግን ብቸኛው መንገድ ኢትዮጵያን አሁን ካለችበት ሁኔታ ለማውጣት
በሀገራችን አስተማማኝ ሰላም ለማምጣት አንዱ አሁን ያሉት ትርክቶች አንዱ ሌላውን አሸንፎ የሚሄድበት ምንም መንገድ የለም ማለት የብሔር ጥያቄዎች የማንነት ጥያቄዎች ላለፉት 60 አመታት ሲቀነቀን የነበረ የፖለቲካ ጥያቄ ነው። የዛኑ ልክ ደግሞ ኢትዮጵያ አንድ ሀገር ሆና እንድትቀጥል ልዩነቶች የሚስተናገዱበት ሀገር አንድ የፖለቲካ የኢኮኖሚ ማህበረሰብ እንዲፈጠር እንዲፈልግ አካል አለ። ሶ አንዱ ሌላውን አሸንፎ የሚሄድበት አግባብ ሊኖር አይችልም። አሁን ባለው ተጨባጭ ሶ ጊዜ ወስዶም ቢሆን በማስተማር የሚቀየር ነገር ነው ብለን እናስባለን። ግን አንድነትን ከሚያቀነቅኑ ውስጥ ምናልባት የሌሎችን ህብረ ብሔራዊነት የማይቀበሉ አሉ ብለን መጥቀስ እንችላለን። አሁን አንድ የሚነሳ ቅሬታ ስላለ ነው የአንድነት ኃይሉ ላይ የሚላከከው ወሬ ክፍጹም ከእውነታው የራቀ ነው። ማንም ይህን ወይም ደግሞ የሌሎችን ብዝሃነት የማይቀበል ፓርቲ የለም የሚል ነገር ስለሚነሳ ነው። ምናልባት እዚህ ላይ እንደ አብነት መጥቀስ ምንችለዋል። አሁን ላይ አሁን ባለንበት ነባራዊ ሁኔታ በእንደዚህ አይነት መልኩ የሚሄዱት ወይም እናገሌ የእነሱ ሀሳብን ከጽንፍ ብሔርተኞች ጋር ለማስታረቅ ለመናገር እንችላለን። በዛ አሁን ባለንበት ሁኔታ እኛ እንደ ፓርቲ የምናምነው ያለን አቋም ኢትዮጵያ ውስጥ እንዳጠቃላይ እንደ ሀገር የተሻለው አካሄድ ብለን የምናስበው ሁለቱንም ማስታረቅ የሚችል አካሄድ ነው። በአንድ በኩል ልዩነቶችን በደንብ ማክበር ያስፈልጋል። የቋንቋ፣ የባህል፣ የሃይማኖት ሌሎችንም ልዩነቶችን በአስተማማኝ ሁኔታ ዋስትና የሚሰጥ ፖለቲካ ያስፈልጋል። በሌላ አንጻር ደግሞ ኢትዮጵያ እንደ ሀገር የግዛት ዳር ድንበሯ ተጠብቆ ጠንካራ ሀገር ሆና እንድትቀጥል ማድረግ ያስፈልጋል። ሁለቱን ማጣጣም ካልቻልን ብሔር ወይም ደግሞ የማንነት ጥያቄ ክልሎችን በተመለከተ ለምሳሌ አንዱ ክልል ከሌላው ሌላ ሀገር እስከሚመስል ድረስ በብሔር ላይ ወይም በማንነት ላይ ማቀንቀን ለኢትዮጵያ አንድነትና ሰላም ይጠቅማል ብለን አናስብም። ይህ ማለት ግን ልዩነቶችን መጨፍለቅ ማለት አይደለም። በሌላ አንጻር ስናየው ልዩነቶችን በበቂ ሁኔታ ማስተናገድ ያስፈልጋል። ለዚህ ዋስትና መስጠት ያስፈልጋል። እንደዚህን ካለመቀበል የመጣ ነው ብለን ነው የምናስበው። ኢትዮጵያ ውስጥ አሁን እየተፈጠሩ ያሉ በተለይ ባለፉት 2-10 ዓመታት እና ከዛ በላይ የነበረው የስም ፌዴራሊዝም የምንለው በወረቀት ላይ ብቻ ያለ ከአህዳዊ የፖለቲካ ስርዓት ያልተለየ አንድ የፖለቲካ ፓርቲ ክልሎችን በህገ መንግስት የተሰጣቸውን መብት የማይከበርበት ሁኔታ የፈጠረው ግሪቪየንስ የፈጠረው ቁጣ ናቸው ዛሬ ላይ የምናያቸው ግጭቶች፣ መፈናቀል፣ የህይወት የዜጎች ህይወት መጥፋት እና ይህንን በዘለቄታው ለማስቀረት የፌዴራል ስርዓቱ በትክክለኛ መንገድ ተግባራዊ መሆን አለበት። ክልሎች መብቶቻቸውን አካባቢያቸውን የማልማት በቋንቋቸው የመጠቀም ወዘተ መብቶቻቸውን ያለምንም ጣልቃ ገብነት ተግባራዊ ማድረግ መቻል አለባቸው። ያ ሲሆን ነው የፌዴራል ስርዓቱን በተረጋጋ ሁኔታ ተግባራዊ መሆን የሚችለው ብለን ነው የምናስበው። እሺ፣ ቀደም ሲል እሱም ጠቅሰውልኛል በተለያዩ የሀገራችን ክፍሎች አሁን የሚታየው ከብሔርም አልፎ አሁን ሃይማኖት ተኮር የሆኑ የእምነት ተቋማትን እስከ ማቃጠል የሚደርሱ ግጭቶች ከዚህ በፊት ከነበረው በተጋነነ መልኩ እየታየ ነው። ምን ቢደረግ ወይም ደግሞ ምን አይነት መፍትሄ ቢወሰድ እነኚህን ነገሮች ማስቀረት እንችላለን? ምናልባት ፓርቲያችሁ ውስጥ በዚህ ላይ ወደፊት የሚሆን አሁን ላይ የሚያቀርበው ሀሳብ ምንድን ነው? እሱን ያው እንደሚታወቀው እንግዲህ ኢትዮጵያ ውስጥ በታሪካችን እንደ ህዝብ ማለት ነው እንደ ህዝብ የተለያዩ እምነት ተከታዮች አሉ፣ ሙስሊሞች፣ ክርስቲያኖች። በህዝብ ደረጃ ተቻችሎ የኖረበት ሁኔታ ነበረ። ይህ ማለት ግን አመራር ላይ የነበሩ በተለያዩ ጊዜዎችን ሀገር የገዙ አመራሮች አንዱን ከፍ አድርጎ አንዱን አንደኛ ዜጋ፣ ሌላውን ሁለተኛ የማድረግ አሰራሮች ነበሩ። እንደዚህ የፈጠሯቸው ቅሬታዎች ነበሩ። እነዚህን ለመቃወም በጣም የተለያዩ እምነት ተከታዮች መብቶቻቸውን ለማስከበር እንቅስቃሴ ሲያደርጉ ቆይተዋል። ዛሬ ላይ የምናያቸው ችግሮች አሳዛኝ ናቸው። መስጊዶች፣ ቤተክርስቲያኖች ሲቃጠሉ ማየት እንደ ሀገር በጣም የሚያሳዝን ክስተት ነው። ለእኛ እነዚህ ነገሮች ምንጫቸው ምንድን ነው ብለን ስናስብ እንደ አንድ ማሳያ ሊሆን የሚችለው ባለፉት ዓመታት መንግስት
በቤተ እምነቶች ወይም በሃይማኖት ተቋማት ውስጥ የሚያደርገው ኢንተርፌረንስ ነበር። ሙስሊሞች ባለፉት 5 አመት በመجلس ጉዳይ መንግስት አልካ ገብቶ የራሱን ካድሬዎች የሚሾምበት በቤተ ክህነትም ውስጥ ተመሳሳይ ነገር ነበር። ይሄ ፖለቲካን በቤተ እምነት ውስጥ ማስገባት የፈጠረው አንዱ ምክንያት ይሄ ነው ሊሆን ይችላል። ሁለተኛው የተለያዩ ኢንተረስት ያላቸው ከውስጥም ከውጭም ሊሆን ይችላል የሀገራችንን ሰላም የማይፈልጉ አካላት ሊያደርጉት ይችላሉ። በሰሞኑ የተካሄደው ለምሳሌ በሞጣ መስጊዶች ላይ የተካሄደው አይነት ቃጠሎ፣ ከዛም በፊት ሌሎች አካባቢዎች ላይ ቤተክርስቲያኖች ላይ የተቃጣው ጥቃት ፓርቲያችን በጽኑ ያወግዛል። ህገ መንግስታዊ ያልሆነ ወይም ህጋዊ ያልሆነ ከኢትዮጵያ ባህልም እሴትም ጋር የማይሄድ ተግባር ናቸው። እነዚህ ነገሮች ለማስቆም የተለያዩ አካላት ኃላፊነታቸውን ሊወጡ ይገባል ብለን እናስባለን። ከዚህ ውስጥ የሃይማኖት አባቶች ትልቁን ድርሻ ሊወጡ ይችላሉ። የመንግስትና የጸጥታ አካላት፣ የሚዲያ ተቋማትም እንደዚህ አይነትን ተግባራት በማውገዝ ለኢትዮጵያ ሰላምና አንድነት ያላቸውን ከፍተኛ ጉዳት በማሳየት የፖለቲካ ፓርቲዎችም ትልቅ ሚና መጫወት ይችላሉ ብዬ አስባለሁ። አባላቶቻቸውን ተከታዮቻቸውን በማስተማር የሁሉንም ረብረብ የሚጠይቅ ሁኔታ ነው፣ ስራ ነው የሚያስፈልገው። እኛም እንደ ፓርቲ እንዲያን ነገሮች ሲከሰቱ እናወግዛለን። አባላቶቻችን ለብዝሃነት ለሃይማኖት ብዝሃነት እንዲሰሩ እናስተምራለን። በርካ ወደ ሌላኛው ርዕሰ ጉዳይ ልለፍ። ሌላኛው አሁን ላይ በጣም ምናልባትም የፖለቲካ ሁኔታዎችን ትኩረት ተደርጎ ትንሽ የተዘነጋ የሚመስለው የኢኮኖሚው ችግር ነው። በተለይ የዋጋ ግሽበቱ ለታችኛው ማህበረሰብ የማይቀመስ እስኪመስል ድረስ በጣም ገዝፎ እየሄደ ነው እና አንደኛ እንደ ፓርቲያችሁ ይህንን ምን አይነት የኢኮኖሚ ስርዓት ብንከተል አሁን ላለው ራሱ ኢኮኖሚ ምን አይነት መፍትሄ ብናመጣ ወይም ምን አይነት መንገድ ብንከተል የተሻለ የህዝቡን ችግር መቅረፍ ይቻላል ብላችሁ ታስባላችሁ? እናንተስ ምን አይነት የኢኮኖሚ ሪዮት ነው የምትከተሉት? እንደ ይፋ በፕሮግራማችሁ ያዛችሁት ማለት ነው። ነፃነትና እኩልነት ፓርቲ የኢትዮጵያን ኢኮኖሚ በተመለከተ ያለን ሀሳብ፣ በተለይ ኢትዮጵያ አሁን ያለችበት ኢኮኖሚ ሁኔታ መሰረታዊ ችግር ብለን የምናስበው የሰፕላይ ሳይድ የምንለው ነው። ያ ማለት ምን ማለት ነው? የምርትና የምርታማነት ችግር ነው። የመንግስት ሴክተርም የፕራይቬት ሴክተርም በአጠቃላይ ሲታይ ለምሳሌ በሀገር ውስጥ የምንጠቀማቸው እቃዎች ሎካሊ ማምረት መቻል ይገባን ነበረ። በምግብ ራሳችንን ያልቻልን ሀገር ነው፣ ግን በጣም ሰፊ የተፈጥሮ ሀብት ያላት ሀገር ነች ሀገራችን። ስንዴን ጨምሮ ሌሎች መሰረታዊ ምርቶችን ከውጭ ነው የምናመጣው። ስለዚህ መፍትሄው ምንድን ነው? ዘላቂ መፍትሄው የሚሆነው የምርታማነቱን ለማሳደግ ምርትን ማሳደግ፣ የግብርናውን ምርት፣ የኢንዱስትሪውን፣ እንደዚሁም የአገልግሎት ሰጪውን ሴክተር ምርታማነት ለመቀየር የሚያስችሉ የመዋቅራዊ ለውጥ ያስፈልጋል። ለዚህም የኤክስፖርት አቅማችንን ከፍ ማድረግ፣ ኤክስፖርት አቅማችን ከፍ ሲል የውጭ ምንዛሬ እናገኛለን፣ የስራ እድል ይፈጠራል፣ የውጭ ምንዛሬ መረጋጋት ይመጣል። አሁን ያለው በጣም ከፍተኛ የውጭ ምንዛሬ ችግር የዚህ ችግር ነው ማለት፣ ከምንልከው በላይ ከውጭ ዕቃ እንገዛለን እና ከውጭ ልከን ከምናገኘው ገንዘብ በብዙ እጥፍ ወደ ውጭ ገንዘብ ይወጣሉ። ይሄ ለማድረግ የኢኮኖሚውን ችግር ለመፍታት የተያዙ ነገሮች ናቸው። እንግዲህ የሰላምና የመረጋጋቱ ጉዳይ አለ፣ የመልካም አስተዳደር ችግር አለ፣ የቢሮክራሲው አንድ ኢንቨስተር ኢትዮጵያ ውስጥ ከሎካልም ይሁን ከውጭ የሚመጣ ኢንቨስተር በአጭር ጊዜ ውስጥ ኢንቨስት የሚያደርግበት የዚህ ዱዊንግ ቢዝነስ ኢዚ የማድረግ ማቅለል ስራዎች መሰራት አለባቸው ብለን እናስባለን። ምናልባት አሁን ላይ ላለውስ አሁን ላይ ለምናየው ያኛው በሰፊው ነው፣ ግን አሁን ላይ የምናየው ዋጋ ግሽበት አለ። ከውጭ ምንዛሪ ጋር በተያያዘ መንግስት መውሰድ አለበት የምትሉት እርምጃ ቢያክሉልኝ። ያ ዘላቂ መፍትሄው ቅድም እንደጠቀስኩልህ ምርታማነትን ማሳደግ፣ ወደ ውጭ የምንልካቸውን እቃዎች በአይነትም በብዛትም ማሳደግ ያስፈልጋል። ከዛ ውጭ የሚወሰዱ የአጭር ጊዜ መፍትሄዎች ለምሳሌ በብድር ወይም በእርዳታ የምናገኛቸው
የውጭ ምንዛሬ የኢትዮጵያን የኢኮኖሚ ችግር በዘላቂነት ይፈታል ብለን አናምንም። ስለዚህ የፖሊሲ ለውጥ ማምጣት ያስፈልጋል። እንደ ፓርቲ እኛ አንድ ነፃ ገበያን እንደሚያበረታታ ፓርቲ የፕራይቬት ሴክተሩ በኢኮኖሚ ውስጥ ጉልህ ሚና እንዲኖረው ማድረግ አንዱ ስራ ሊሆን ይችላል። ስለዚህ መሰራት ያለባቸው በጣም ዘርፈ ብዙ ስራዎች ናቸው። ኢኮኖሚያዊ ስራዎች ሊኖሩ ይችላሉ፣ የፖለቲካዊ ስራዎች አሉ። አንዱ በተለይ በአሁኑ ሰዓት ችግሩን ካባባሱት ምክንያቶች አንዱ የጸጥታ ጉዳይ ነው። ምርት ከአንድ ቦታ ተመርቶ ወደ ሌላ ቦታ የሚሄድበት ሁኔታ የለም። ስለዚህ የዋጋ ንረቱን ወይም ግሽበቱን ያባብሱታል። ወደ ፓርቲያችሁ ልመለስና ተመሳሳይ ሐሳብ ያላችሁ ወይም ደግሞ ተመሳሳይ ሩት ያላችሁ ፓርቲዎች እንዲቀላቀሉ ያው በተለያየ ጊዜ ከጠቅላይ ሚኒስትሩም ከሌሎች ማካላት ጥሪ ሲተላለፍ እንሰማለን። ነጻነትና እኩልነት ፓርቲ ምናልባት እስካሁን ድረስ ይሄ ፓርቲ ከኔ ሐሳብ ጋር የተቀራረበ ሐሳብ አለው ከዚህ ያበውሃድ ብሎ ያስበው ወይም ደግሞ አላማው ከሆነ እሱን ያስረዱኝ። እንደ ነጻነትና እኩልነት ፓርቲ ከተለያዩ የፖለቲካ ፓርቲዎች ጋር በጋራ መስራት እንዳለብን በፕሮግራማችንም ውስጥም የተቀመጠ ነው። ብቻችንን ከመስራት አንድ ላይ ሆኖ እውቀትን ገንዘብን ሰብስቦ መስራት የተሻለ አዋጭ ነው ብለን እናስባለን። ይሄንን ለማሳካት የሚረዱንን ስራዎች ኢንፎርማልም ቢሆን ፓርቲዎች ምን አይነት ፕሮግራም አላቸው ከየትኛው ፓርቲ ጋር አብረን መስራት እንችላለን የሚሉ ስራዎችን ጥናት ለማድረግ እንሞክር ነበር። አሁን ከፊታችን ምርጫ መጥቷል። ምርጫ ደግሞ ሌላ አንድ ፋክተር ነው፣ አብረን እንድትሰራ ተጨማሪ ፕሬሸር ያመጣል። በተለይ ደግሞ የኢትዮጵያ የምርጫ ህግ ድምጽ እንዳይበታተን ለማድረግ ያለው ያብላጫ የምርጫ ስርዓት አንድ ላይ ሆኖ መስራትን አማራጭ የተሻለ አማራጭ ያደርጋል። ሆኖም ግን አሁን ባለው ሁኔታ እንደምታውቁት የተለያዩ የፖለቲካ ፓርቲዎች አንድ ላይ የመጡ ውይይት ማድረግ ጀምረዋል ግንባር ወይም ደግሞ ጥምረት ለመፍጠር። እኛም በክልልም በሀገር አቀፍ ደረጃም ከተቋቋሙ ፓርቲዎች ጋር እየተነጋገርን ነው ያለነው። ምን አይነት ጥምረት ነው መፍጠር ያለብን? የጥምረቱ ይዘት ምን መሆን አለበት? አላማው ምን መሆን አለበት? በሚሉ ነገሮች ላይ የራሳችን ዝግጅት እያደረግን ነው። ከፓርቲዎች ጋር በርካታ ውይይት በማድረግ ላይ እንገኛለን። ከዚህ ከጥምረት ጋር በተያያዘ አንዱ ልዩ ትኩረት የምንሰጠው እንደ ነጻነትና እኩልነት ፓርቲ ባለፉት 20 አመታት ብዙ ጥምረቶች ግንባሮች ተፈጥረዋል። ያለው ታሪክ ግን ብዙዎቹ ሰክሰስፉል አልነበሩም ወይም ደግሞ የተቋቋሙለትን አላማ በሚገባ መጥቷል ማለት አይቻልም። ብዙ ምክንያቶች ሊጠቀሱ ይችላሉ። ከዛ ውስጥ እንደዋናነት የሚጠቀሰው ገዢው ፓርቲ ተቃዋሚ ፓርቲዎችን ለማዳከም ሲያደርጋቸው የነበሩ የተለያዩ ስራዎች ነበሩ። ከዛም በተጨማሪ ደግሞ የዚህ የጥምረቶች የሚቋቋሙበት አግባብ ላይም ክፍተት ነበር ብለን እናስባለን። ከአሁን በኋላ እኛ የምንፈጥረው ጥምረትም ሊሆን ይችላል ወይም የምንቀላቀልበት ጥምረት ከዚህ አይነት ችግሮች የነጻ ሆኖ ምርጫንም በተሳካ ሁኔታ ማሸነፍ እንድንችል ከዛ ከምርጫም በኋላ ፖስት ኤሌክሽን የጣምራ መንግስት መመስረትም ካስፈለገ ረጅም ጉዞ የሚሄድ አይነት ስብስብ ነው የምናስበው እና ለዚህ ዝግጅት እያደረግን ነው። የምርጫ ጊዜው በጣም እየቀረበ ነው ያለው። በአሁን ሰዓት ከምንሰራቸው ዋና ዋና ስራዎች ውስጥ ከፍተኛ ትኩረት ሰጥተን እየተዘጋጀንበት ያለው አንዱ የዚህ የጥምረት የመመስረት ጉዳይ ነው። ከፓርቲዎች ታሪክ ጋር በተያያዘ አሁን ኢህአዴግ በሚዲያ ደረጃ ህዝቡ ለህብረተሰብ ፕሮግራማቸው እንዳያስተዋውቁ ወይም ደግሞ እንደፈለጉ ተደራሽ እንዳይሆኑ ተጽዕኖ ያሳድር እንደነበር ይነገራል። ያለፈው ኢህአዴግ በቅርቡ ደግሞ ራሱን ወደ ብልጽግና የቀየረው ፓርቲ ከፍተኛ የሚዲያ ሽፋን እያገኘ እንደሆነ እያየን ነው። በመንግስት የሚሆን ለመንግስት ቅርበት አላቸው በሚባሉት ሚዲያዎች አሁን ባለው ሁኔታ አሁን የብልጽግናን አያያዝ ከተመለከተ እንደ ቀድሞ አይነት ስህተት ወይም ክፍተት ሊፈጠር አይችልም የሚል ስጋት የለባችሁም? ሚዲያውን በነፃነት የመጠቀም ወይም
ቢያንስ ተቀራራቢ የሆነ ሰዓት የማግኘት እድል ይኖራል ብላችሁ ታስባላችሁ? ያው እንግዲህ የፍትሃዊና ተደራሽ ጠንካራ የሚዲያ ሴክተር ለአንድ ሀገር ዲሞክራሲያዊ ስርዓት መመስረት ወሳኝ ጉዳይ ነው። ባለፉት አመታት የዚህ አይነት እድል አልነበረም። የመንግስትም ይሁኑ የግል ሚዲያ ተቋማት በተጽዕኖ ለረጅም ጊዜ እድል የሚያገኙ የመንግስት ማለት የገዢው ፓርቲ ነበረ። አሁን ያንን ለመለወጥ እንግዲህ ጥረቶች እየተደረጉ ነው። በምርጫ ቦርድም በኩል ፍትሃዊ የሚዲያ አጠቃቀም እንዲኖር ስራዎች እየተሰሩ እንደሆነ እናውቃለን። ከዚህ ከገዢው ፓርቲ ጋር በተያያዘ አሁንም ቢሆን ድሮ የነበረው አሰራር ከሚዲያ ጋር በተያያዘ ብዙ ለውጥ አለ ብለን አናስብም። በተለይ የመንግስት የሚዲያ ተቋማት ረጅም ጊዜ ሙሉ ለሙሉ ለገዢው ፓርቲ ነው እድሉን እየሰጡ ያሉት። እኔ ባለኝ ኢንፎርሜሽን አንድም ተፎካካሪ ፓርቲ የዚህ አይነት እድል አግኝቶ አያውቅም። ይሄ ወደፊት ለመገንባት የምናስበውን ከምርጫም ጋር ተያይዞ ነፃና ፍትሃዊ ምርጫ እንዲካሄድ ከማድረግ አንፃር የህዝቡን አመለካከት የተዛባ ያደርጋል። አንዱን የገዢውን ፓርቲ ይጠቅማል፣ ሌላውን ይጎዳልና ይሄ መስተካከል አለበት ብለን እንደ ፓርቲ እናስባለን። አሁን ያለው የሚዲያ አጠቃቀም ኢፍትሃዊ ነው። ገዢው ፓርቲ ከሌሎች ፖለቲካ ፓርቲዎች በተለየ ሁኔታ ከፍተኛ ሽፋን እያገኘ ያለበት ሁኔታ ነው ያለው። ይሄንን እንደ ፓርቲም ምናልባትም ኮንሰርኑ ሌሎች ፓርቲዎችም ጋር አለ። በፖለቲካ ፓርቲዎች የጋራ ምክር ቤትም ይሄን ነገር አንስተን ተወያይተን ፍትሃዊ የሆነ የሚዲያ አጠቃቀም እንዲኖር ማድረግ በአሁኑ ሰዓት በተለይ ከምርጫውም ጋር መቅረብ ጋር ተያይዞ ትኩረት ሊሰጠው ይገባል ብለን እናስባለን። ሌላኛው የሚነሳው ወደ አዲስ አበባ ለምጣና በአዲስ አበባ ጋር በተያያዘ ሁለት አይነት አስተሳሰቦች ሲራመዱ እንመለከታለን። አንደኛው ያው የቀድሞ አሁን ወደ ብልጽግና ራሱን ያዋሃደው ኦዲፒን ጨምሮ የተለያዩ የኦሮሚያ ክልል የሚንቀሳቀሱ ፓርቲዎች ከአዲስ አበባ የማንነት ጥያቄ ጋር በተያያዘ የሚያነሱት የኦሮሚያ ናት የሚል ሀሳብ አለ። በሌላ በኩል የተለያዩ የሀገር አቀፍም ይሁን አንዳንድ ፓርቲዎች ደግሞ የኦሮሚያ አይደለችም የሚል ሀሳብ አለ። ይህ እዚህ ሀሳብ ላይ አጀንዳ ይዞ የተነሳ ባለድራ ምክር ቤት የሚባል ሀሳብ አለ፣ ወይም ደግሞ እንደ በጋዜጠኛ እስክንድር የሚመራ ተቋም አለ። እና ምናልባት የእናንተ የፓርቲያችሁ አቋም በአዲስ አበባ ከተማ ላይ ያለው አቋም ከባለድራ ምክር ቤቱ አቋም ጋር የሚለያይበት ወይም ደግሞ የሚቀራረብበት ሀሳብ ካለ እሱን በዛ ከዋና ከተማ ጋር በተያያዘ በተለያዩ እንደ ኢትዮጵያ የፌዴራል ስርዓት በሚከተሉ ሀገሮች የዋና ከተማ ጥያቄ መሰረታዊ ጥያቄ ነው። ብዙ ጊዜ ለሀሳብ ልዩነት ለግጭትም ይዳረጋል። ኢትዮጵያ ውስጥም ያለው የተለየ አይደለም ብለን እናስባለን። ከዋና ከተማ ጥያቄ ጋር በተያያዘ ነፃነትና እኩልነት ፓርቲ ያለን ሀሳብ የአንድ ዋና ከተማ ጥያቄ ሶስት ጥያቄዎችን ተመጣጣኝ በሆነ መንገድ ወይም ደግሞ ታሳቢ ማድረግ አለበት። አንደኛው እንደ የአንድ ሀገር ዋና ከተማ የፌዴራል መቀመጫ ስለሆነች የፌዴራል መንግስቱ ኢንተረስት አለ፣ የሁሉም ኢትዮጵያዊ ኢንተረስት አለ። ሁለተኛው የከተማዋ ነዋሪዎች ኢንተረስት አለ። በሶስተኛ ደረጃ ደግሞ በከተማዋ ቅርብ ወይም ዙሪያ ያሉ አካባቢዎች ከከተማዋ እድገት ጋር በተያያዘ የሚፈጠርባቸው ኔጌቲቭ ኤክስተርናሊቲስ ላይ ከተማው ሲያድግ የመፈናቀል ወይም ደግሞ ፖሊዩሽን ሊሆን ይችላል፣ ማለት በዙሪያ ያሉትን አካባቢዎች በቀጥታ ይመለከታቸዋል። ስለዚህ በዋና ከተማ ዙሪያ የሚነሱ ጥያቄዎች እነዚህን ሶስት ኢንተረስቶች ተመጣጣኝ በሆነ ሁኔታ ምላሽ መስጠት አለበት። የኢትዮጵያ ሕገ መንግስትም ላይ የተቀመጠ ነገር አለ። አንደኛ የአዲስ አበባ ከተማ ነዋሪ በከተማው ላይ የራሱን አስተዳደር እንዲመርጥ በራሱ ጉዳይ ላይ ወሳኝ ድርሻ እንዲኖረው ያደርጋል። የፌዴራሉም ኢንተረስት አለ። ፕላስ የኦሮሚያ ልዩ ጥቅም ተብሎ የተገለጸው
ያ ማለት በከተማዋ ዙሪያ ያሉት አካባቢዎች ማህበረሰብ ከአዲስ አበባ ልማት ጋር በተያያዘ የመፈናቀል ሌሎች ችግሮች እንዳይደርስባቸው ጥበቃ ማድረግ አለበት ብለን እናስባለን። ስለዚህ ገዢው ፓርቲ ሆን ወይም ደግሞ ሌሎች የፖለቲካ ፓርቲዎች እንደዚሁም ሌሎች አካላት ከዚህ ጋር ከአዲስ አበባ ከተማ ጋር የሚያንቀሳቅሷቸው ወይም የሚያነሷቸው ኢሹዎች እነዚህን የፌደራል የክልሉና በቅርብ ያሉ የማህበረሰቡን ችግር ምላሽ የሚሰጥ መሆን አለበት ብለን እናስባለን። ይህ ማለት ምን ማለት ነው? ለምሳሌ ከከተማዋ መስፋት ጋር ተያይዞ ሂደት ነው። ሁሉ ጊዜ ከተማዋ እየሰፋች ነው የምትሄደው። የሚነሱ ከቦታቸው የሚነሱ ገበሬዎች አሉ። ለነዚህ ገበሬዎች በቂ የሆነ ካሳ ራሳቸውን ኢኮኖሚካሊ በበቂ ሁኔታ ለችግር እንዳይዳረጉ የሚያደርጋቸው አሰራር ሊተገበር ይገባል። እስካሁን ድረስ የነበረው ሁኔታ እንደምናቀው ነው። በትንሽ ገንዘብ ገበሬው ከቦታው እንዲነሳ ይደረጋል። ያ ገበሬ ለከፍተኛ ችግር ይዳረጋል። ምናልባትም እዛ አካባቢ የሚደረገው ልማት ላይ ባይተዋር ሆኖ የሚቆይበት ሁኔታ ነው ያለው። እንደ ነጻነትና እኩልነት ፓርቲ በአዲስ አበባም ሆነ ሌሎች ከተማዎች ላይ ወይም ከሌሎች አካባቢዎች ላይ ከቦታው የሚፈናቀል ማንኛውም በልማት ምክንያት የሚፈናቀል ዜጋ ካለ በቂና ተመጣጣኝ የሆነ ካሳ ሊደረግለት ይገባል የሚል አቋም ነው ያለን። እሺ፣ ከፓርቲያችሁ ጋር በተያያዘ ከዚህ ቀደም በስካይላይት በነበራችሁ ፕሮግራም ወይም ስብሰባ ላይ የተለያዩ ጥያቄዎች ተነስተው ነበርና ትንሽ ግርታን የፈጠሩ ስለነበሩ እንዲያጠሩልኝ ፈልጌ ነው ይህን ጥያቄ የማነሳው። በወቅቱ እንደ ዲዛይን ካስቀመጣችሁት ወይም ደግሞ ልታሰሩት ካሰባችሁት ህንፃ ጋር በተያያዘ እና በወቅቱ ከጠቀሳችሁት ከኪራይ ጋር በተያያዘ ካለው የገንዘብ ክፍያ ጋር በተያያዘ ያነሳችሁት ነገር እርስ በሱ ይጋጫል የሚል ሀሳብ አንስተው ነበረ። ምናልባት በትክክል ነፃነትና እኩልነት ፓርቲ ያንን ህንፃ በምን አይነት መልኩ ነው ሊያስገነባ ያሰበው? በአባላት መዋጮስ እንደዚህ አይነት ነገር ሊሳካ ይችላሉ? እንዳልከው ይሄ ባለፈው ፓርቲው ሰርተፍኬት ማግኘቱን ምክንያት አድርገን ባዘጋጀነው የፕሬስ ኮንፈረንስ ላይ የፓርቲውን የረጅም ጊዜ እቅዶች ለማሳየት ሞክረናል። ከዛ ውስጥ አንዱ ፓርቲው የራሱ የሆነ መቀመጫ ቦታ ሊኖረው ይገባል ከሚል መነሻ ያሰራነውን ዲዛይን አቅርበን ነበረ። ለምን ያን ያክልም የሚጣረስ ነገር የለውም በእኛ በኩል። በዛኔም በነበረው ዲስከሽን ትንሽ ጥያቄዎች ነበሩና በእኛ በኩል ያለው እንደ አንድ ሀገራዊ አቀፍ ፓርቲ ረጅም መጓዝ እንደሚፈልግ አንድ የራሱ የሆነ ቦታ ቢኖረው ተገቢ ነው ብለን እናስባለን። ይሄን ለማድረግ ዝግጅት ከፍተኛ ዝግጅት ይጠይቃል፣ በገንዘብ በቴክኒክ። ስለዚህ ቀላሉ እጃችን ላይ ማድረግ የምንችለው በአባላቶቻችን ዲዛይን ተዘጋጀ። ይሄንን በቀጣይ እንግዲህ የተለያዩ የፈንድሬዚንግ ፕሮግራሞችን እያዘጋጀን በረጅም ጊዜ የሚሰራ ስራ ነው የሚሆነው። ይሄንን ማሰብ ለማንኛውም ፓርቲ በጣም ተገቢ ነው ብዬ አስባለሁ። አሁን ባለው ተጨባጭ ሁኔታ እንደምታውቀው ፓርቲዎች ብዙ ፓርቲዎች ጽፈት ቤት የሌላቸውም ብዙ ፓርቲዎች አሉ። ጽፈት ቤት ያላቸውም አንዳንዶቹ ከኪራይ ቤቶች የሚሰጣቸው ነው። ክራይ ቤቶች ያንን ነገር የማይሰጥ ከሆነ ቢሮ ላይ ኖረ ነው ማለት ነው። እና አንድን ሀገርን መራለው ብሎ የሚያስብ በተለይም እንደ ኢትዮጵያ በጣም ትልቅ ሀገር አንድ ፓርቲ ቢሮ ሊኖረኝ ይገባል፣ ያንን ቢሮ ራሴ መስራት አለብኝ ብሎ ቢያስብ በጣም ተገቢ ሀሳብ ነው ብዬ ነው የማስበው። ሪያላይዝ ለማድረግ ወይም ተግባራዊ ለማድረግ ረጅም ጊዜ ሊፈጅ ይችላል። ግን ያው እንደሚባለው የማራቶን ሩጫ በአንድ እርምጃ ነው የሚጀምረው። ዛሬ ላይ እንጀምረዋለን። ከሀገር ውስጥም ውጭ ካሉ ወገኖቻችንም ኢትዮጵያውያን ሀብትን ለማሰባሰብ እቅድ ይዘናል። ከአፈጻጸም ጋር በተያያዘ ያንን ያሰብነውን የራሳችንን ጽህፈት ቤት የመገንባቱን ተግባራዊ እናደርጋለን ብለን ተስፋ እናደርጋለን። በእኔ በኩል እንግዲህ ጨርሻለሁ። ዶክተር፣ ምናልባት ማንሳት ኖርብኝ ያላነሳሁት ነገር ካለ ወይ መጨመር የሚፈልጉት ነገር ካለ? ለጊዜው ለዛሬ እዚህ ላይ ይበቃናል። በሌላ አጋጣሚ እንግዲህ በስፋት ሌሎች አጀንዳዎች ላይ እንነጋገራለን። መልካም፣ አመሰግናለሁ ዶክተር አብዱልቃድር የነፃነትና እኩልነት ፓርቲ ሊቀመንበር ስለነበረን ቆይታ። ፈጣሪ ያክብርልኝ።
የተከበራችሁ ተመልካቾቻችን ለዛሬ ነበረው ቤታይነን ይመስል ነበር። በሌላ ጊዜ በሌላ እንግዳ አስከነገናኝ ድረስ ሰላም።